ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ተከታታዮች ወርቃ ፈራ ሰፋ ነኝ። ለዛሬም አንድ መሰናዶ ይዤ ቀርብ ያለው ተከታተሉኝ ዘንድ የምጋብዘው በአክብሮት ነው። በፍቅረኞች ቀን ስም ወጣቶቻችን የሳቱት እውነት። ይህ ትውልድ እውነቱና ልብ ወለዱ ተደባልቆበታል። የእሱ እውነት የቱርክ የኮሪያና የሜክሲኮ ፊልሞች ናቸው። የእሱ እውነት የሪያል ማድሪድ፣ የባርሴሎና፣ የማንቸስተር ዩናይትድ እና የሊቨርፑል ጨዋታዎች ናቸው። የእሱ እውነት የአርሰን ቬንገር ወርሃዊ ገቢ፣ የጆዜ ሞሪኖ የሜዳ ላይ እሰጥ ገባ፣ የጋርዲዮላ ግላዊ ህይወት ነው። በተቃራኒው የመጽሐፍ ሄኖክ በጄምስ ብሩስ መሰረቅ፣ የአለማየሁ ቴዎድሮስ መካነ መቃብር በእንግሊዝ መገኘት፣ ውድ ዋጋ ያላቸው የሀገር ቅርሶች በጀርመንና ፈረንሳይ ሙዚየሞች መቀመጥ ደስ ከሚያሰኝ የልብ ወለድ ታሪክ ልዩነት የሌላቸው መሳይ ታሪኮች ናቸው። በባህር ማዶ ባህልና ልማድ ስለነዘዘ ከማንነቱ ተነቅሎ ወጥቷል። ፕሮፌሰር ፍቅሬ ቶሎሳ ጅግሳ ዘ ሪዛልት ኤንድ ኢምፓክት ኦፍ ዌስተርን ኤዱኬሽን ኦን ኢትዮጵያን ኢንተሌክቹዋልስ በተሰኘ ድንቅ መጣጥፋቸውም እንደመሰከሩት ከማንነቱ ነቅለው ካወጡት የምዕራባውያን ልምዶች አንዱ ቫላንታይን ላይ የፍቅረኞች ቀን ነው። ትውልዳችን ገብቶ ከሚንቦራጨቅባቸው ያውም ያለ እውቀት የምዕራባውያን አላስፈላጊ ባህልና ልማዶች አንዱ ነው ቫላንታይን ዴይ። የአሜሪካውያንና የአውሮፓውያን የቆየ ልማድ ነው። በየዓመቱ ፌብርዋሪ 14 የሚከበረው ይህ በዓል አሜሪካውያኑ ስለ ፍቅር ሲሉ የሚያከብሩት በዓላቸው ነው። ይህን ተወዳጅ በዓላቸውን ለማክበር በዓመት ከ17 ቢሊዮን ዶላር በላይ ያወጣሉ። ወንዶቹ ዳይመንድና ወርቅን ጨምሮ የተለያዩ ውድ ስጦታዎችን ለፍቅረኞቻቸው ሲያበረክቱ፣ ሴቶች ደግሞ ፖስትካርድ፣ ቸኮሌቶችንና አበባዎችን ማበርከት ያዘወትራሉ። ውድ መኪኖችን የሚያበረክቱ ሀብታሞችንም አልዘነጋኋቸውም። አሜሪካኖች ከገና ቀጥሎ በታላቅ ሁኔታ የሚያከብሩት የፍቅረኞች ቀን በዓላቸውን ነው። ይህ ቀን የፍቅረኞች ቀን እየተባለ ይጠራ እንጂ የሴሰኝነት ቀን እንደሆነ የሚያረጋግጡ ማስረጃዎች አሉ። የጥናት ውጤቶች በዚህ ቀን ሴቶች በስጦታና በሰርፕራይዝ፣ ወንዶች ደግሞ አንሶላ በመጋፈፍ እንደሚፈነጥዙ አረጋግጠዋል። ይህ በዓል በሮማውያን ዘንድ ሲከበር የኖረ በዓል ቢሆንም በተመሳሳይ መልኩ ከዚያ በፊት ግሪካውያንም ያከብሩት ነበር። የግሪክ ሰዎች አርኬዲያ በሚባል የግሪክ ግዛት ያከብሩት የነበረው ይህ በዓል መነሻ ምክንያቱ ፓን የተባለ አምላካቸው ነው። ብዙ ስሞች አሉት፤ ባፎሜት፣ ሳተርን፣ የሜንዴስ ፍየል፣ ሳማኤል፣ የሉሲፈር ኮከብ፣ የአውሬው ቀንድ ወዘተ። በኢሉሚናቲ ላይ የምንመለከተው ቀንዳም ፍየል እሱ ነው። ፍየሉ በተለያዩ ስሞች ይጠራ እንጂ ከጥንታዊቷ የግሪክ አማልክቶች አንዱ ነው። ይህ ታሪከኛ ፍየል የጥንታዊቷ ግሪክ አምላክ ከምንም ነገር በላይ አብልጦ የሚወደው ነገር ነበር፤ ስጋዊ ተራክቦ። ይህ ሴሰኛ ፍየል በአርኬዲያ ጫካ ውስጥ እረኞችንና ቆነጃጅቱን እያባረረ መድፈሩን ስራዬ ብሎ ተያይዞት ነበር። የሁለት ጾታ ባለቤት ስለነበር ከወንዶችም ከሴቶችም ጋር ግንኙነት የማድረግ ችግር አልነበረበትም። የፍየሉ አምስት ጫፍ ያለው ምስል ፔንታግራም ለመጀመሪያ ጊዜ የታየው እንደ አውሮፓውያን አቆጣጠር በ1897 ዓ.ም የፈረንሳዩ ምትሃተኛ ስታኒስላስ ደ ጎይታ መጽሐፍ ላይ ነው። ፍየሉ በአይሁዶች አፈታሪክ ሴት ሰይጣንን እንደሚወክል የሚናገሩ ጽሑፎች አሉ። ፍየሉ መልኩ እጅግ አስቀያሚ ስለነበር የግሪክ ቆነጃጅትና እረኞች እንኳንስ አብረውት ተራክቦ ሊፈጽሙ ሊያዩትም አይፈልጉም ነበር። ይህን ጊዜ ኪዩፒድ የተሰኙት ትንንሽ መላእክት ትንንሽ የቀስት ጦሮቻቸውን ወርውረው የቆነጃጅቱን ልብ ይወጉና ቆነጃጅቱ በአስቀያሚው ግማሽ ሰው ግማሽ ፍየል ላይ ፍላጎት እንዲኖራቸው የወሲብ አምሮታቸው እንዲነሳሳና እሺ እንዲሉት ያደርጉ ነበር። በፍቅር ደብዳቤ ላይ በጦር የተወጋ ልብ መሳል ከዚያ ታሪክ ጋር ተያያዥነት አለው። ግሪካውያኑ እየፈሩትም እየጠሉትም ከእሱ ጋር ተራክቦ መፈጸማቸውን አልተውም። እየቆዩ ሲሄዱ ይህ ድርጊት በየዓመቱ በክብረ በዓል መልክ ለፓን መታሰቢያ መከበር እንደሚገባው ስምምነት ላይ ደረሱ። መጠሪያውንም የፍቅረኞች ቀን ቫላንታይን እንዳያሉት መነሻው ሴሰኛው የአርኬዲያ ፍየል ነው።
ተመሳሳይ ታሪክ ሮማያኑም ዘንድ አለ። ሉፐርኬሊያ እያሉ ይጠሩታል። የፍቅር ፌስቲቫላቸው ነው። ግሪኮች ለፓን አምላካቸው መታሰቢያነት የፍቅረኞች ቀንን እንደሚያከብሩት ሁሉ ሮማያኑም ፋኑስ እያሉ ለሚጠሩት አምላካቸው ሉፐርኬሊያ እያሉ የሚጠሩትን የፍቅር ፌስቲቫል በየዓመቱ ያከብራሉ። ቫለንታይን የሚለው ቃል ቫለንቲነስ ከሚለው የላቲን ቃል የተወሰደ ሲሆን ቫለንቲነስም ቫሌንስ ከሚለው የተወሰደ ነው። ትርጉሙ ጠንካራ፣ ኃይለኛና ታላቅ ማለት ነው። ስሙ በየሀገራቱ ይቀያየር እንጂ ቫኑስም ሆነ ፓን የሚወክሉት አንድ ብቻ የሆነውን ሴሰኛውን ቀንዳም ፍየል ነው። ይህ ፍየል ለነሱ ጠንካራ፣ ኃይለኛና ታላቅ አምላካቸው ነው። ምን ያህሉ የሀገሬ ወጣት ይህንን እውነት ያውቃል? ቢያውቅም ግድ የሚሰጠው አይመስልም። ትኩረቱ ከእውነቱ ላይ ሳይሆን በበዓሉ ስም ከሚያገኘው ደስታ ላይ ነው። እናም በፍቅረኞች ቀን ስም የሴሰኞችን ቀን ሲያከብር ይኖራል።